አሜሪካ የኢራን መረጃ ጠላፊዎች የትራምፕ መረጃዎችን ለባይደን ካምፕ እንደሚልኩ አስታወቀች። ኢራን በተለያዩ የመረጃ ጠለፋዎችና ሐሰተኛ ድረገጾች የአሜሪካን ዲሞክራሲ ለማጣጣልና ምናልባትም ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር የሚደረገውን ውድድር ለማቃለል ጥረቷን አጠናክራለች። የኢራን መረጃ መንታፊዎች ከዶናልድ ትራምፕ የምርጫ ዘመቻ አስተባባሪዎች የወሰዱትን መረጃ ከባይደን የምርጫ ዘመቻ አስተባባሪዎች ጋር ግንኙነት ላላቸው ሰዎች መላካቸውን ኤፍቢአይና የአሜሪካ ደህንነት ተቋማት ገልጸዋል። በዚህ ሂደት ትራምፕ የምርጫ ቅስቀሳ ቡድን ከነሱ ፍቃድ ውጪ የኢሜይል መልእክቶችን ከባይደን ግንኙነት ወዳላቸው ሰዎች ልከዋል። ይህ የሆነው ባለፈው ሐምሌ ወር አካባቢ ሲሆን ይህም ባይደን ከፕሬዝዳንታዊ ውድድር ከመውጣታቸው አስቀድሞ ነበር። ሆኖም መረጃ መንታፊዎቹ መልእክቶቹን በኢሜይል ከላኩ በኋላ ከተቀባዮቻቸው ምላሽ ስለማግኘታቸው የታወቀ ነገር የለም። የአሜሪካ ባለስልጣናት ባለፈው ነሐሴ ወር ላይ ኢራን በመጪው የአሜሪካ ምርጫ ላይ ክፍፍልን ለመፍጠር እንዲሁም ዜጎች በአሜሪካ መንግስታዊ ተቋማት ላይ ያላቸው እምነት እንዲሸረሸር ለማድረግ እንደምትጥር ያስጠነቅቁ ነበር። ባለስልጣናቱ ኢራን ይህንን ዓላማዋን ለማሳካትና የዲሞክራቶች እንዲሁም የሪፐብሊካኖች የምርጫ ማስተባበሪያዎችን በቀጥታ ለመበርበር ማህበራዊ ምህንድስና የተባለና ሌሎች ስልቶችን ስትጠቀም ነበር ብለዋል። ይህን ስልት ኢራንና ሩሲያ በሌሎች አገራት ላይ የሚተገብሩት እንደሆነም አንስተዋል። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ ትላንት ረቡዕ ባሰራጨው መግለጫ የኢራን መረጃ መንታፊዎች ካለፈው ሰኔ ጀምሮ ከቀድሞ የአሜሪካ ፕሬዝዳንት ጋር የተያያዙና ይፋዊ ያልሆኑ የምርጫ ቅስቀሳ መረጃዎችን በአሜሪካ ለሚገኙ መገናኛ ብዙሃን ለመላክ የሚያደርጉትን ጥረት ቀጥለው ነበር ብለዋል። በጉዳዩ ዙሪያ ከቢቢሲ ጥያቄ የቀረበላቸው የትራምፕ የምርጫ ቀስቀሳ ቡድን ቃል አቀባይ ካሮሊን ሌቪቲ ኢራን በምርጫ ቀስቀሳው ላይ ጣልቃ ልትገባ እንደሞከረች ገልጸዋል። ትራምፕ በዚህ ጉዳይ ላይ ትላንት በሰጡት አስተያየት ኢራኖች ሁሉንም መረጃዎች ለባይደን ሰጥተዋል፣ ምክንያቱም አብረው ስለሚሰሩ ሲሉ ከሰዋል። የካማላ ሃሪስ የምርጫ አስተባባሪዎች በበኩላቸው እንዲህ አይነት መረጃ ስለመላኩ አናውቅም ብለዋል። ሆኖም አንዳንድ ግለሰቦች የተጭበረበረ የሚመስል መልእክት በግል ኢሜይላቸው ደርሷቸዋል ሲሉ ጠቅሰዋል። በመንግስታቱ ድርጅት የኢራን ቋሚ ተልእኮ ቃል አቀባይ ለአንድ የአሜሪካ መገናኛ ብዙሃን ሲናገሩ ሀገራቸው የአሜሪካ ምርጫ ላይ ጣልቃ የምትገባበት ምክንያትም ሆነ ፍላጎት እንደሌላት ገልጸዋል። ቃል አቀባዩ ትራምፕ ወደ ስልጣን ከተመለሱ ኢራን ላይ የተጣለውን ማዕቀብ ወደ ቦታው እንዲመለስና እንደሚጠናከር ስለሚያሳውቁ መረጃ መንታፊዎች ባይደንና ካማላ ሃሪስን ለመርዳት ሞክረዋል ብለዋል። ይህ መረጃ የተሰማው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ ባለፈው እሁድ በጎልፍ መጫወቻ ክበብ ውስጥ ሳሉ የግድያ ሙከራ ከተቃጣባቸው በኋላ ነበር።